ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ አመት የስራ ዘመን አንደኛ አስቸኳይ ስብሰባ ነው። በህገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 303 የተገኙ ስለሆነ ሙላተ ጉባኤ ተሟልቷል። ለዛሬ ሁለት የተያዙ አጀንዳዎች፣ አንደኛ የምክር ቤቱ ሶስተኛ አመት የስራ ዘመን 36ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ እና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ናቸው። በዚህ መሰረት አጀንዳ 1 የምክር ቤቱ ሶስተኛ አመት የስራ ዘመን 36ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ ነው። በ36ኛ መደበኛ ስብሰባ ቃለ ጉባኤ ላይ የሚቀርቡ እርማቶች ወይም ማስተካከያዎች ካሉ እርማት ወይም ማስተካከያ ከሌለ የ36ኛ መደበኛ ስብሰባ ቃለ ጉባኤ መጽደቁን የምንደግፍ። እሺ፣ አመሰግናለሁ። ተቃውሞ ድምጽ የማይሰጥ የለም። ስለዚህ የምክር ቤቱ 36ኛ መደበኛ ስብሰባ ቃለ ጉባኤ በሙሉ ድምጽ ጸድቋል። አጀንዳ 2 በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ነው። በዚህ መሰረት ስምምነቱን አስመልክቶ አጭር ማብራሪያ እንዲያቀርቡ ለተከበሩ ዶክተር ተስፋዬ እድል ሰጣለሁ። አመሰግናለሁ። የተከበሩ አፈ ጉባኤ፣ እንደምንከረማችሁ የተከበራችሁ የምክር ቤት አባላት፣ ከዓለም አቀፍ የልማት ማህበር ለመጀመሪያ ዘላቂና ሁሉን አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የተገኘውን ብድር ለማጽደቅ የቀረበውን ረቂቅ አዋጅ አጭር መግለጫና ሞሽል እንደሚከተለው አቀርባለሁ። በኢኮኖሚው ዘርፍ ከለውጥ ወዲህ ተግባራዊ የሆነው የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ብዙ ውስጣዊና ውጫዊ ፈተናዎችን ተቋቁሞ መልካም ውጤት የታየበት እናም ባለፉት የለውጥ ዓመታት በአማካይ 6.2 በመቶ እድገት ማስመዝገብ የተቻለበት ነው። ቀጥሎም ሁለተኛውን የሀገር በቀል የኢኮኖሚ ሪፎርም እንቅስቃሴ የማክሮ ስብራቶችን ለመጠገን እና በመጀመሪያው ምዕራፍ የተገኘውን ውጤት ለማስቀጠል ታቅዶበት በትኩረት እየተሰራ ይገኛል። በዚህ መሰረት የማክሮ ኢኮኖሚውን ለማረጋጋት በተለይም ለስራ እድል ፈጠራ፣ የዋጋ ግሽበትን ለመቆጣጠር፣ የውጭ ምንዛሬ እጥረትን ለመቅረፍ እና የመዋቅር ማስተካከያ ለማምጣት የሚጠቅሙ አዳዲስ ሪፎርም ስራዎች በቅርቡ በመንግስት በኩል ይፋ ተደርገው ወደ ስራ ተገብተዋል። ዓለም አቀፉ የልማት ማህበር ይህንን የተሟላ የኢኮኖሚ ሪፎርም ፕሮግራም በቀጥታ የበጀት ድጋፍ ለማገዝ ለመጀመሪያው ዘላቂ እና ሁሉ አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ሚሊዮን የአሜሪካን ዶላር እርዳታ እና 500 ሚሊዮን አሜሪካን ዶላር ብድር በድምሩ 1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ለኢትዮጵያ መንግስት ለመስጠት መስማማቱን ተከትሎ ከማህበሩ ጋር የገንዘብ ድጋፍና ብድር ስምምነት ተፈርሟል። በብድር የተገኘው ገንዘብ ሙሉ በሙሉ በአንድ ጊዜ ወደ መንግስት ትሬዥሪ የሚፈስ ሲሆን የኢትዮጵያ መንግስት የጀመራቸውን የሪፎርም ስራዎች ለመደገፍ እንዲቻል የፌደራል መንግስትን የ2017 ዓመተ ምህረት በጀት በቀጥታ ለመደገፍ የሚውል ነው። የብድር ስምምነቱ ዋና ዋና ገጽታዎች ከዓለም አቀፍ ልማት ማህበር የተገኘው የ500 ሚሊዮን አሜሪካን ዶላር ብድር አንደኛ ከወለድ ነጻ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5 በመቶ የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75 በመቶ የአገልግሎት ክፍያ ይከፈልበታል። የ6 ዓመት ችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል። በመሆኑም በምክር ቤታችን
የአሰራርና አባላት ስነ መግባር ደንብ ቁጥር 6/2008 አንቀጽ 395 ሬ እና በህግ አወጣጥ ሂደት መመሪያ ቁጥር 11/2000 አንቀጽ 17 1 ለ እና አንቀጽ 18 መሰረት ረቂቅ አዋጁ በቀጥታ ወደ ሁለተኛ ንባብ ተሸጋግሮና ዝርዝር ውይይት ተካሂዶበት እንዲጸድቅ ይህንን አጭር መነሻ ሀሳብ አቀርባለሁ። አመሰግናለሁ። እናመሰግናለን። ወደ ሁለተኛ ንባብ እንዲሸጋግር የምንደግፍ? እሺ፣ አመሰግናለሁ። ወደ ሁለተኛ ንባብ እንዲሸጋግር የተደገፈ ስለሆነ በሚነሱ ጥያቄዎች ላይ ምላሽና ማብራሪያ ለመስጠት የተከበሩ አቶ አህመድ ሽዴ ወደ መድረኩ እንዲመጡ፣ እንደዚሁም የተከበሩ ዶክተር ኢዮብ ተካልኝ እሽ ጥያቄ አስተያየት በስምነቱ ላይ ጥያቄ አስተያየት ያላችሁ ምክር ቤት አባላት ተከበሩ ፍሬው። አመሰግናለሁ። የተከበሩ አፈ ጉባኤ እንዲሁም የመንግስት ተጠሪ የተከበሩ አቶ ተስፋዬንም አመሰግናለሁ። እንደውም ሚኒስተርና ሚኒስተር ዴታውንም ማብራሪያ ለመስጠት ስለመጡ እጅግ አርጋ አመሰግናለሁ። ሀገራችን ያው በታላቅ የለውጥ ሂደት ላይ ነው የምትገኘው። በዚህ ረገድ በኢኮኖሚ ዘርፍ ባለፉት አመታት ታላላቅ ውጤቶች ተመዝግበዋል። የሀገሪቱ አጠቃላይ ሀገራዊ ምርት ለውጡ ሲጀመር ከነበረው እጥፍ ሆኖ ይገኛል በዚህ ሰዓት። ይህም በዓለም አቀፍ ተቋማት የተመሰከረለት ለውጥ ነው። ይህንን ለውጥ ለማስቀጠል መንግስት ከተለያዩ ተቋማት ጋር ብዙ ውይይቶችና ድርድሮችን በማድረግ የተሟላ የማክሮ ኢኮኖሚ ሪፎርም ለማድረግ የሚያስችል ትልቅ ሪፎርም ይፋ አድርጓል። ይህን ሪፎርምም ለመተግበር የተለያዩ እርምጃዎች እየተወሰዱ ይገኛሉ። ከዚሁ ጋር በተያያዘ አሁን ለምክር ቤቱ የቀረበው ከዓለም አቀፍ የልማት ማህበር የተገኘው እርዳታና ብድር ብቻ ሳይሆን ከIMF ከወርልድ ባንክ እንዲሁም ከወዳጅ ሀገራትም የተለያዩ ሀብቶች እየተገኙ ይገኛሉ። ይሄ ደግሞ ለሀገራችን የኢኮኖሚ ለውጥ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ በእኔ በኩል። ከዚሁ ጎን ለጎን ግን ትኩረት ተደርጎ ሊሰራበት ይገባል ብዬ ማስባቸው ጉዳዮች አሉ። ከነዚህም ውስጥ ዋነኛው ለሀገራችን ትልቁ ፈተና ሆኖ የኖረው የህገወጥ ንግድና የኮንትሮባንድ ጉዳዮችን በተመለከተ ምን ያህል ዝግጅት ተደርጓል? አሁን የመጣውን ሀብት ጭምር አንዳንድ ባለሀብቶችና በመንግስት ውስጥም ያሉ ሰዎች በተለይም በፋይናንስ ተቋማት ውስጥ ያሉ ሰዎች እርስ በርስ እየተገናኙ ህገወጥ የሆኑ አሰራርን እንዳያስቀጥሉ ምን ያህል ዝግጅቶች ተደርገዋል የሚል ሐሳብ አለኝ። በሌላ በኩል ደግሞ የሀገራችን ትልቁ ፈተና ዝቅተኛ የሆነ ምርታማነት ነው። በተለያዩ ዘርፎች ያለው ምርታማነት እጅግ በጣም ዝቅተኛ ነው። እያደገ እንደመጣ በተጨባጭ ለውጦች የታዩ መሆኑን እናቃለን። በተለይ በግብርና በኢንዱስትሪ ተጨባጭ የሆኑ ለውጦች ተመዝግበዋል። ግን ከሀገራችን አጠቃላይ አቅም አንጻር ምርታማነቱ እጅግ በጣም ዝቅተኛ ነው ብለን መውሰድ እንችላለን። እና ይሄ እየተገኘ ያለው ሀብትና እየተደረገ ያለው ትልቅ የኢኮኖሚ ሪፎርም የሀገሪቱን ምርታማነት ከፍ በማድረግ በምግብ እህል፣ በኢንዱስትሪ ምርቶች እና በተለያዩ ጉዳዮች ራስን ለመቻል የሚደረገውን ጥረት ምን ያህል ያግዛል የሚለውን በተመለከተ ማብራሪያ ብሰጥበት የሚል ሐሳብ አለኝ። በሌላ በኩል ደግሞ አሁን ከተደረገው ሪፎርም ጋር በተያያዘ በተለይም ደግሞ ቋሚ የሆነ ገቢ ያላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ አመታት ኢንፍሌሽን ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ
በመንግስት በኩል የተያዘው አቅጣጫ ምንድን ነው በሚለው ላይ ተጨማሪ ሐሳብ እንዲሰጥ ለመጠየቅ ነው። አመሰግናለሁ። እናመሰግናለን የተከበሩ ኡስታዝ ከማል። አመሰግናለሁኝ የተከበሩ አፈ ጉባኤ እንዲሁም ዶክተር ተስፋዬ ላቀረቡልን አጭር ማብራሪያ። የተከበሩ ሚኒስትሮችና ሚኒስትር ዴታም እዚሁ መጥተው በዚህ ጉዳይ ላይ ማብራሪያ ለመስጠት መምጣታቸውን ያመሰግንኩኝ። አጠቃላይ ብድር ስምምነቱ ያው ምናልባት ሰሞኑን መንግስት ካወጀው አጠቃላይ ማክሮ ኢኮኖሚ ማሻሻያ ጋር በቀጥታ የሚገናኝ ነው። ይሄ ያው በጣም ትልቅ እንደገናም ደግሞ በዘመናት ውስጥ የሚደረግ ከባድ ውሳኔ እንደሆነ እረዳለሁኝ። ሀገሪቷንም ወደ አንድ ሌላ ምዕራፍ ለማሸጋገርም የሚረዳ አንድ ትልቅ ውሳኔ እንደሆነና የዚህ ብድርም አንዱ ዓላማ መግቢያው ላይ እንደተጠቀሰው የመንግስትን አጠቃላይ በዚህ ዙሪያ እየወሰደ ያለውን ሪፎርምን ለማገዝ መሆኑም እጅግ በጣም ወሳኝ ነገር ነው። እንደ አጠቃላይ አንደኛ ይሄ የመጣው ዶላር ከዚህ ከማክሮ ኢኮኖሚ ጋር ከታወጀው ማክሮ ኢኮኖሚ ጋር ቁጥሩ ምናልባት በጣም ያው ሌሎችም ትንሽ ነገርን አግኝተን ያመሰግን ሌላም ተጨማሪ ነገር እየጠየቅን ቀጥላለን። እሱ እንዳለ ሆኖ በተለይ አሁን ሰሞኑን ከተወሰደው እርምጃ ጋር እንደ ስጋት አሁን ያለው ምን ያክል ይሄንን የተከደበትን ወይም የተወሰደን እርምጃ የሚደግፍ በቂ የዶላር ክምችት አለ? ዛሬ በአሁኑ ሰዓት እንኳን የጥቁር ገበያው ምንዛሬ ከባንክ ምንዛሬ ጋር ያለው ጋፕ እየጨመረ እንጂ የመቀነስ ቴንደንሲ እየታየ አይደለም ያለው። ይሄ ከምን አንጻር? ሌላኛው ደግሞ ማክሮ ኢኮኖሚው ማሻሻያ በሚታወጅበት ሰዓት ላይ አትታይም ምናልባት ለምንድን ነው ግራጁዋሊ ማዕቀብ ተጥሎባቸው የነበሩ እቃዎች አሁንም ቤዚክ የሆኑ እቃዎችን መሻማታቸው እንደማይቀር እየታወቀ ግራጁዋሊ ባኑ እንዲነሳ ለምንድን ነው ያልተደረገው? ፋይናንስ ሚኒስትር በዚህ በኩል በቂ አቅም ኖሮት ማንኛውም እቃ ይግባ በቂ ዶላር አለ የሚል ምን ያክል ዝግጅት ተደርጎ ነው የሚለው አንድ ጥያቄ ነው ያለኝ። ሌላኛው ያው ይሄ ነገር ምናልባት ፋይዳው በጣም ብዙ ነው። ማክሮ ኢኮኖሚ ማሻሻያ መደረጉ ህገ ወጦችን ወደ ህግ የመመለስ ጉዳይ አለ። በተለይ ከዚህ ከኤክስፖርት ጋር ተያይዞ ያሉ ማነቆዎች ምናልባት በተወሰነ ደረጃ እየተፈቱ ይሄዳሉ። ይሄንን ላይ ልዩ ትኩረት ባልተሰጠበት ሁኔታ አሁንም የዶላሩን ወደ ውጪ መውጣቱን ቴንደንሲ በጣም በከፍተኛ ሁኔታ ሊያባብስ አይችልም ወይ የሚል ስጋትም አለ። ሌላው ከዚህ ከኑሮ ውድነቱንም ከመቀነስ አንጻር ነው እነዚህ ነገሮች የተወሰዱ ያሉትና መንግስት ለምሳሌ አንዳንድ ሴክተሮች ላይ ቅድም ዝግጅት አድርጎ ሰውን ከስጋት ነጻ ያደረገባቸው ኤሪያዎች አሉ። ለምሳሌ ቤት ክራይ እስከ 3 አመት የቤት ክራይ አይጨምርም የሚል ቀድሞ እንደ አይነት አቅጣጫ ስለነበር በቃ ስጋት አልነበረም አብዛኛው ሰው ላይ በዛ ዙሪያ። ሌሎችም አሁን ከኮንሱመብል በሆኑ ነገሮች ላይ ይሄ አቅጣጫ ባለመቀመጡ እቃ አንሸጥም ተብሎ ማርኬት ላይ ተያዙ ተጨባጮች አሉና ይሄ እንዴት አድርጎ ነው ይሄን ነገር ለማጣጣም የተከደ ያለው የሚለው ሌላ ጥያቄ ነው። ሌላኛው ደግሞ በተለይ ከዚህ ከህገወጥና ከኮንትሮባንድ ጋር ተያይዞ ያሉ ጉዳዮች ሲሪየስ እርምጃ ቦርደር አካባቢ አብዛኛው ኤክስፖርት የሚደረጉ ሀብቶቻችን እኛ እንኳን በዓለም ደረጃ ላይ ያላገኘንባቸው እቃዎች ወይም ደግሞ ከብቶች፣ እንስሶች፣ ሌሎች ማዕድናት ሌሎች ሀገራት ደረጃ ያዙበት ተጨባጭ አለ ከኛ እየወሰዱ። ይሄንን ባላስተካከልንበት በእርዳታ ብቻ ይሄንን የዶላር ባላንስን ማስጠበቅ ምቻል ስላልሆነ ይሄ ነገር ላይ ያለው ጉዳይ ከባንኪንግ ጋር ባንክ ኤሪያ ራሱ አሁን ያለው ሁኔታ ያው ይሄ ነገር ይቀንሳል፣ ባንኮች አካባቢ ያለው ኮረፕሽን ችግርን ይቀንሳል ተብሎ ይታሰባል። በዚህስ ረገድ የተደረገው ያለው ዝግጅትና ባንኮች አሁን ዶላር ኢሚዲየትሊ ምናልባት ቅድመ ዝግጅት ይኖራቸው ቀቱ ሳይኖራቸው ቀርቶ ነው ብዬ ባለልም
የውጭ ካረንሲን ጋር ያላቸው ዲሊንግ በጣም ኢሚድ ስታክ አድርጎ ነው ያለው። ስታክ አድርጎ ያለበት ሁኔታ ነው ያለውና በዚህ አቅጣጫስ ምንድነው እየታሰበ ያለው የሚለውን ለማንሳት ነው። አመሰግናለሁ። አመሰግናለሁ የተከበሩ አቶ አባ። አመሰግናለሁ የተከበሩ አፈ ጉባኤ። ዓለም አቀፍ የልማት ማህበር ከጋ የተደረገውን የብድር ስምምነት በተመለከተ እኔም ማገናኘት የምፈልገው አጠቃላይ ካለው የኢኮኖሚ ማሻሻያ ተግባራ ጋር በተያያዘ ነው። ነገር ግን መጀመሪያ የህግ አግባብም ነገር ማንሳት እፈልጋለሁ። በህገ መንግስታችን አንቀጽ 55 መሰረት የህዝብ ተወካዮች ምክር ቤት ስልጣንና ተግባር ለመወሰን የወጣው ንዑስ አንቀጽ 10 ላይ የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ህግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ህግ አስፈጻሚው ነው ህግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የህዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ህግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ህዝባችንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ህገ መንግስቱ ይገልጻል። ህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም። ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ከዚህ በተጨማሪ የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ ኢኮኖሚ ባለሙያዎች እያብራሩ ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዛዝሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ ያለውን በዚህ አይነት ሁኔታ የተጠራቀመ ብድር ለሀገሪቷ አናወርሳትም ወይ? እንዴት አድርገን ነው የምንመልሰው? የህግ የበላይነትም እየተረጋገጠ ያልሆነበት ሁኔታ ነው ያለው። ይህንን እንዴት ትመለከታላችሁ ነው። ይህ ዲቫሉዌት ማድረግ ጥቅም ያስገኛል ብሎ በተደጋጋሚ በተለያዩ ሚዲያዎች የተገለጸው ፎሪን ዳይሬክት ኢንቨስትመንት ለመሳብ ነው። ነገር ግን በዚህ ሁኔታ ሀገሪቷ ሰላምና ጸጥታ በሌለበት የህግ በላይነት ባልተረጋገበት ሁኔታ እንዴት አድርገን ነው የውጭ ኢንቨስተሮች የምንስበው? ያሉት ኢንቨስተሮችም ያሏቸውን ፋብሪካዎች እየዘጉ በሚሄዱበት ፋንክሽናል የሆኑ ፋብሪካዎችም የማምረት አቅማቸው በጣም በተዳከመበት ከአቅማቸው በታች በሚያመርቱበት ሁኔታ እንዴት አድርገን ነው ኢኮኖሚውን የምናረጋጋው ብድሮችን የምንመልሰው የሚለው ክሊር እንዲሆን ይፈልጋል። ሌላው ኢምፖርትና ኤክስፖርት ነው። ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት ኢምፖርት ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለኢምፖርታቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው እና ይሄ የኢምፖርት ኤክስፖርት ባላንሳችን በጣም በተዛባበት ሁኔታ በአሁኑ ሰዓት ይህንን ዲቫሉዌሽን ማድረጉ ምን ያክል ምክንያታዊ ነው? ቀድሞውም ኡስታዝ የገለጸበው ነገር አለ። ባንኮች ከዚህ በፊት 50%ቱን ለብሔራዊ ባንክ የሚመልሱበት ሁኔታ ነበር፣ አሁን ግን 100% ይጠቀማሉ የሚል ነገር አለ። ይህ ጥሩ ነው። ነገር ግን ዶላሩ አለ ወይ? በሀገር ውስጥ የዶላር ክምችታችን ዶላር አለ ወይ ነው? ከየት የሚመጣውን ዶላር ነው እነሱን ሊመነዝሩ የሚችሉት ነው? በዚህ ጉዳይ ላይ ማብራሪያ ቢሰጥበት የሚለው ለመጠየቅ ነው። አመሰግናለሁ። እናመሰግናለን። ወደዚህ ተከበሩ መሐመድ። አመሰግናለሁ የተከበሩ አፈ ጉባኤ። አገራችን በፈጣን የለውጥ ሂደት ላይ እንደምትገኝ ይታወቃል። በሁሉም መስክ የኢኮኖሚ ማሻሻያውም ውጤት እያመጣ ለውጥም በተጨባጭ እየታየ ይገኛል። በሂደት ያጋጠሙ የተለያዩ መሰናክሎች፣ ችግሮች፣ ተጽዕኖዎች ቢኖሩም ብሩህ ሁኔታ እየታየ መጥቷል። ዛሬ ልናጸድቅ የቀረበው ብድርም
አበዳሪዎች አገራችን የመክፈል አቅም እንዳላት በመረዳት በሌላው ደኩል ደግሞ የመንግስታችን የመደራደር አቅም እየጎለበተ መምጣቱን የሚያሳይ ነው ብዬ አምናለሁ። ብድሩ በአመዛኙ ከወለድ ነጻና በረጅም ጊዜ የሚከፈልም እንደመሆኑ ለተያዝነው የኢኮኖሚ ማሻሻያ የአገር እድገት ማሳለጫ እጅግ ጠቃሚ ነው ብዬ አስባለሁ። በሂደት እንግዲህ አሁን እንደሚታየው የዋጋ ንረት፣ የኑሮ ውድነት ብዙ ነገሮች አሉ። ይሄም ሆኖ ለውጥ ደግሞ አለ፣ እድገት አለ። ለዚህ የሚያግዙ ማንኛቸውንም ነገሮች ብንጠቀም ያገኘውን አጋጣሚ ሁሉ ይዘን ለሀገራችን እድገትና ለሕዝባችን ኑሮ መሻሻል በተገኘ ሁሉ መስራት ተገቢ እንደሆነ ይታመናል። ሰሞኑን መንግስት በሰጠው መግለጫ ለሕዝባችን ያቀረበው ገለጻም ይሄንኑም የሚያሳይ ነው። ስለዚህ እኔ ከዓለም አቀፍ የልማት ማህበር የተገኘው ብድር በምንፈልግበት ወቅት ለኢኮኖሚያችን በጣም ወሳኝ በሆነ ወቅት ላይ የተገኘና በአቀራረቡም ከወለድም ከምንም አንጻር ሲታይ እጅግ ጠቃሚ ሆኖ አግኝቼዋለሁ። ስለዚህ በጀቱ እንዳለ ቢጸድቅ ጥሩ ነው የሚል ሀሳብ አለኝ። አመሰግናለሁ። እናመሰግናለን። አመሰግናለሁ የተከበሩ አፈ ጉባኤ፣ እንደዚሁም የተከበራችሁ ሚኒስትሮች እዚህ ማብራሪያ ለመስጠት የመጣችሁ። በብድሩና በእርዳታው ጉዳይ ላይ ወቅቱን የጠበቀና በአስፈላጊነቱ ላይ ምንም ጥያቄ የለኝም። ቀጥታ የኔ ጥያቄ ሁለት ጉዳዮች ከፋይናንስ ሚኒስቴር ጋር በተያያዘ ነው። አሁን ትልቁ ማነቆ የተገኘችው ትንሽ እርዳታና ብድር አሁን ከተቀመጠው የማይክሮ ኢኮኖሚ ስትራቴጂ ጋር ስናነጻጽሮ ከዚህ በፊት በተለመደው የብድር አሰጣጥና የንግድ ስርዓት የምንሄድ ከሆነ በጣም አስቸጋሪ ቻሌንጅ የሚያደርግ ነው። ስለዚህ ለምሳሌ የኢዳ አስተዳደር ኮሚሽን፣ ገንዘብ ሚኒስቴር እንደዚሁም ባንኮች በጋራ ያላቸው ግንኙነት እና በጋራ የማምረቱ ጉዳይ የተለያዩ መመሪያዎች አላቸው እያንዳንዳቸው። ስለዚህ እነዚህ ምን ያህል ተቀናጅተዋል አሁን ያለውን ማናጅ ለማድረግ የሚል ነገር አለን። ሁለተኛ የተገኘችውን ዶላር የብድር አሰጣጥ ስርዓት በአዋጅ ደረጃ ተቀምጧል፣ ግን አሁኑኑ ተግባራዊ ለማድረግ አብዛኛው የብድር አሰጣጣችን ማኑዋል ቤዝ የብድር አሰጣጥ ነው። ማለት ሰው ንክኪ ነው። ሰው ንክኪ ስላለው ኢንቪዚብል ኮሚሽን የሚጠየቅበት አለ። ኤዶ ኦኬ አይታይም። $100 ወይም $1,000 ለመውሰድ አግሪ ያደርጋሉ እዚ ያሉት የባንክ እየተለመደው ያልኩት አንዱ ለዚህ ነው። አግሪሜንት አለ። ስለዚህ እንደዚህ ያንን ነገር አቮይድ ለማድረግ ወይም ለማስቀረት ዲጂታል የብድር አሰጣጥ እና ሴንተርድ የሆነ ሁሉም ሌላም ማየት የሚችልበት ትራንስፓረንሲ ቤዝ የሆነ የብድር አሰጣጥ ካልተከተል ነው ከዚህ በፊት በነበረው ማኑዋል ከሆነ አብዛኛው ወደ ተባለው ሳይሆን ወደ ጥቁር ገበያ ነው የበለጠ ጥቁር ገበያውን ከፍ ያደርጋል የሚል
ስጋት አለኝ። ስለዚህ የቁጥጥር ስርዓታችን እንደን ኦቨር ቫሉ ወይም ኦቨር ፕራይስ አርጎ አግሪ አርጎ ከባንኮች ጋር እና ከውጭ ጋር የሚመጣው እንደገና ዞሮ ጥቁር ማርኬት ጥቁር ገበያ ውስጥ ነው ገንዘቡ እየዞረ እንደገና ቻሌንጅ የሚያረጋና ይሄን ነገር ለመቆጣጠር ከዚህ በፊት ከነበረውን ለማሻሻል ምን የተዘጋጀልን አሰራር አለ ነው። ሁለተኛ ሶስተኛ ጥያቄ ማብራሪያ የምጠይቅበት አብዛኛው ነጋዴዎቻችን ማለት በሚቻለው ደረጃ ኢንተርናሽናል ብሮከርስ ጋር ነው ግንኙነት ያላቸው። ማለት የሄደችው በኮሚሽን ይዛው መሃል ነው ኦቨር እኛ ጋር ሲመጣው ገንዘብ ማን ነው ሂቃው ቫሉ ከፍ ይልና ፕራይሱ ማለት ነው ከፍተኛ ወደ ተጠቃሚ ይወርዳል። ስለዚህ ገንዘብ ሚኒስቴርና ባንኮች ወይም ብድር የሚሰጡት ወይም እዳ አስተዳዳሪ ኮሚሽን የሚባሉት ኢንተርናሽናል ማርኬት ፋሲሊቴተርስ የሚባለውን በኢትዮጵያ ደረጃ በአገር ደረጃ የማቋቋም ሐሳብ አላችሁ ወይ ነው ከነዚህ ከኢንተርናሽናል ብሮከርስ ነጻ ለማድረግ ራሳችን ፋሲሊቴተር የምናረግበትና ቀጥታ ከጉዳዩ ጋር ነጋዴዎች ከዚህ ወስዶ ከነዚህ ነጻ ሆኖ ፋሲሊቴተር የሚያደርጎ መንግስት እንደዚህ አይነት ነገር ያዘጋጃችሁት እንደ ገንዘብ ሚኒስቴር ከአሁኑ ስትራቴጂ ጋር አለ ወይ ማብራሪያ እንድትሰጠኝ ነው። በጣም አመሰግናለሁ። እናመሰግናለን። አመሰግናለሁ ክቡር አፈ ጉባኤ። የቀረበው አጭር ሞሽንም ማብራሪያ ላቀረቡት ለዶክተር ተስፋዬም ማብራሪያ ለመስጠት ለቀረቡትም አስቀድሜ አመሰግናለሁ። የመጀመሪያው ጉዳይ እርዳታ ብድር ያንን የማጽደቅ ጉዳይ ነው የቀረበው አጀንዳና እርዳታውን አንፈልግም ብድሩን አንፈልግም የሚል የተለየ ሐሳብ እስካሁን የተነሳ አልመሰለኝምና እርዳታውን ብድሩን ለማጽደቅ አለበት የሚል ሐሳብ አለ። እንግዲህ ሌላኛው ጉዳይ ከተወሰደው የኢኮኖሚ ማሻሻያ ጋር የተቀረበው ጉዳይ ነው። የኢኮኖሚ ማሻሻው አዲስ አይደለም። ባለፉት 5-6 አመታት በርካታ ጉዳዮች ላይ ውሳኔዎች ሲወሰኑ ነው የመጡት፣ ማሻሻዎች ሲደረጉ ነው የመጡት። ማሻሻዎቹ ከሌሎቹ ዘመናት በተለየ መንገድ ሀገር በቀል እንዲሆኑ በራሳችን ከራሳችን ተጨባጭ ሁኔታ ጋር እንዲዛመዱ ተደርገው ነው የመጡት። በፊት የሌሎች የውጭ አካላት እንደዚህ ዓለም አቀፍ ተቋማት ጫና ሲታሰብ ወደ ፖሊሲ ሽያጭ አይነት ነበር የሚሄደው። አሁን ግን ነው በበርካታ ጉዳዮች ላይ ጉዳዩን አገር በቀል የማድረግ ከራሳችን የሚመነጭ ከራሳችን ችግር የሚመነጭ መፍትሄውም ይህንንም ታሳቢ ያደረገ እንዲሆን በርካታ ስራዎች ነው ሲሰሩ የመጡት። በዚህ ዘርፍ በርካታ ውይይቶች፣ ድርድሮች እንደተደረጉ እንደዚህ ጋር እንደ አንድ ምክር ቤት አባልም እናውቃለን። በተደረሰበት ደረጃ ለሀገር ይጠቅማል። አሁን የምንወስደው እርምጃ አሁን የምንወስዳቸው ማሻሻያዎች ለሀገር ይጠቅማል የሚል ውሳኔ ላይ ተደርሶ የመጣ ስለሆነ እንግዲህ ውሳኔው ትክክል ነው የሚል አቋም አለኝ። በቲዮሪ ወይ በሌሎች ጉዳዮች ሳይሆን አብዛኛው ንግዱ ታክሶ አካባቢ የተወሰነ መረጃ እንዳለው ሰው የተወሰደው መወሰድ የነበረበት እርምጃ በጊዜው ተወስዷል። በርካታዎቹ ችግሮች እኮ እንግዲህ ሁለት አማራጭ ነው ያለው። አንደኛው አማራጭ ስንሞክረው ነው የቆየነው ከውጭ ምንዛሪ አስተዳደር አንፃር ያልሞከርነው ነገር ያላየነው ነገር አይደለም። ስለዚህ ዝም ብለን በዛውን ቀጥል ነው ወዴት ነው የምንሄደው በዛ ከቀጠልን? ሌላኛው የተሻለው አማራጭ ደግሞ እስቲ ለገበያው እንተውለት የሚል ነው። ከዚህ አንፃር አንዳንዶቹ ከልምድ የሚነሱ አንዳንዶቹ
የሆነ ጊዜ የሆነ ሰው የሆነ ጥናት ያደርግና እሷን ይዘው እስከመጨረሻው ድረስ ለመቀጠል የሚፈልግ ግን አሁን ካለው ተጨባጭ ሁኔታ ድህረ ኮቪድ የዓለም አጠቃላይ ኢኮኖሚ ወይም ጦርነቶች ያመጧቸውን ኢምፓክቶች ግምት ውስጥ ያስገቡም አይመስሉም። ብዙ ጉዳዮች ማንሳት ስለሚቻል በዚህ ማሻሻያ ላይ ብዙ ሰው ብዙ ጉዳይ ያለ ስለሆነ አንዲት ምሳሌ ብቻ ማንሳት እችላለሁ። ካሁን በፊት የውጭ ከዚህ ከውጭ ምንዛሪ ጋር በተያያዘ ማሻሻያ ሲደረግ ለምሳሌ ከሸቀጦች ዋጋ አንጻር ብናይ ብዙ ሰው ኤልሲ ከፍቶ ተዋውሎ ያላስገባው መንገድ ላይ ያለ ወይ ደግሞ በነበረው የውጭ ምንዛሪ አግኝቶ ሸቀጥ ይዞ መጋዘን አስቀምጦ የመሳሰሉት ነገሮች ነበሩ። ፋክቱን መሬት ላይ ያለውን እንነጋገር ከተባል የሸቀጦቹ አመጣጥ በአብዛኛው አንደር ኢንቮይሲንግ፣ በትንሹ ደግሞ ኦቨር ኢንቮይሲንግ አንዱ የውጭ ምንዛሪ ስርዓቱን ሲያዛባ የነበረው ቅድም ሲነሱ የነበሩ ስጋቶች ሲያመጡ የነበሩ መሰረታዊ ችግሮች እነዚህ ናቸው። ኦቨር ኢንቮይሲንጉ ለምን ይመጣል? እነማን ናቸው ይህንን የኦቨር ኢንቮይሲንግ ዶላሩን ለመውሰድ መንግስት በሚፈልጋቸው የልማት ኤሪያዎች አንገብጋቢ በሚባሉ ጉዳዮች ላይ እነማን ነበሩ ኦቨር ኢንቮይስ የሚያደርጉት? ይሄ በጥናትም በተግባርም ይሄን ችግር ለማለፍ መፍትሄው አሁን የተወሰደው እርምጃ። ሁለተኛው ዶላሩ ያላገኘ ነጋዴ ደግሞ ሲወስድ የነበረው በውድ ዋጋ ዶላሩን ገዝቶ ግን ያው ዶላሩ የሚመጣበት መንገድ የተለያዩ ችግሮች ስለነበሩት ሸቀጦቹ በአብዛኛው በአንደር ኢንቮይሲንግ በኋላ ግብይት ውስጥ ከገባ በኋላ በደረሰኝ ላይ የተመሰረተ ግብይት አምጣ ሲባል ከየት ላምጣ? ማአት መሰረታዊ የነበሩ ችግሮች ናቸው ሲያስከትል የነበረው ይሄ ጉዳይ። ስለዚህ ይሄ ችግር ወርዶ በተለይ በአብዛኛው በአነስተኛ ነጋዴው ላይ ትልቅ ችግር ሲፈጥር የነበረ ጉዳይ ነው። ምክንያቱም መነሻው ያልታወቀ ነገር ጫካ ውስጥ መጨረሻ ለመፈለግ ነው ጥረት ስናደርግ የነበረው። እነዚህን ችግሮች ለመቅረፍ አሁን በተቻለ መጠን እኮ እንግዲህ ዶላር ማግኘታችን በምንም ይሁን 1 ቢሊዮን ሌሎች 15 16 የተባለውም 10ም የተባለው ሲመጣ አንዱ መፍትሄ እኮ ዶላሩ ያገኛል ነጋዴው ማለት ነው። አሁን ንግድ ባንክ 58 ብር የነበረውን 76 ብር በማስገባቱ ምክንያት የሸቀጥ ዋጋ ሊጨምር የሚችልበት ምክንያት የለም። በተጨባጭ መሬት ላይ ያለውን ካየ ለምንድን ነው ይሄ የሌለው? ቀድሞውኑ በመቶ ምናምን ብር ነበረ ገዝቶ ያመጣው፣ በ50 ብር አይደለም የሚገዛውና ሲገዛው የነበረው። ስለዚህ ከሆነም የመቀነስ ነው ሊኖረው የሚችለው ኢምፓክት እንጂ አብዛኛው ሰው ምክንያቱም ከአሁን በፊት የዶላር ዋጋ ማሻሻያ ሲደረግ ኦልሞስት የተወሰነም ቢሆን ኤልሲ ተከፍቶ ነጋዴው ዶላር እያገኘ በአብዛኛው በዚህ መንገድ ነበር የሚሰራው። ኦልሞስት እኮ የለም፣ በዛ መንገድ አልነበረንም ዶላር የምንሰጥበትን መንገድ። ስለዚህ የአሁኑ ነው የተሻለው። አሁን ነው ከእንግዲህ ሌሎች ኢምፓክቶቹ 1001 በርካታ ኢምፓክቶች አሉት። ስጋቱም ለምን ስጋት ተፈጠረ? የንግድ ሲስተሙ ጋር የነበረን ጉድለት፣ ህገወጥ ንግዱ ከመቆጣጠር ጋር፣ ከንግድ ስርዓታችን ቅልጥፍናና ግልጸኝነት ጉድለት ጋር የነበሩ ችግሮች እንደተጠበቁ ሆነው እነሱን ለመቅረፍ በትኩረት እንሰራለን፣ ጎን ለጎን በርካታ የምንወስዳቸው እርምጃዎች አሉ የሚለው ነገር እንደተጠበቀ ሆኖ እርምጃው ግን ዋጋ እንዲቀንስ እንጂ እንዲጨምር የሚያደርግ አይደለም፣ በተለይ ከአጭር ጊዜ አንጻር። ስለዚህ ይሄ አንድ ነገር እንደሆነ መያዝ ያለበት ይመስለኛል። ከሚደረጉት ጥንቃቄዎች ለምሳሌ አሁንም ባለፉት 5-6 ዓመታት ከተወሰዱት እርምጃዎች አንዱ የመንግስት የገንዘብ አቅርቦት ወይም የፋይናንሱ የብድር አቅርቦቱ ከመንግስት የልማት ድርጅቶች ይልቅ ወደ ኢንቨስትመንቱ እንዲሄድ በአብዛኛው ይሄ ተወስኗል። ይሄ ግን አሁን ጥንቃቄ ይፈልጋል የሚል እምነት አለኝ። ለኢንዱስትሪ፣ ለግብርና የተሰጠው ለግብርና፣ ለሌላም አስፈላጊ ዘርፍ የሚሰጡ ብድሮች ለታለመላቸው ዓላማ መሄዳቸው ላይ ጥንቃቄ ካልተደረገ ተሰብስበው ሸቀጥ ጋር ነው የሚመጡት።
ካሁን በፊት ያለው ልምድ የሚወሰደው መንግስት በሚፈልጋቸው የልማት ዘርፎች ብድር ይሄን የሚወስዱ በዚህ የሰለጠኑ ይታወቃል። ስለዚህ እዚህ ጋር ነው ይሄ ገንዘብ አሁንም መጥቶ የገበያውን እንዳያዛባ ጥንቃቄ መደረግ አለበት። ከዚህ ውጪ ኖርማሉ በኖርማል እንዲሄድ እስካደረግን ድረስ ጉዳዩ አዋጭ ነው ትክክል ነው የሚል አስተያየት ለመስጠት ነው። አመሰግናለሁ። አመሰግናለን። የተከበሩ ዶክተር መሰረት። አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም የመንግስት ተጠሪ በሰጡት ማብራሪያ ላይ በጣም ነው ማመሰግን። ይህንንም ምላሽ ለመስጠት ከሚኒስትሪ ኦፍ ፋይናንስ የመጡትንም የስራ አስፈጻሚ አካላትን ማመስገን እፈልጋለሁ። እኔ አሁን እዚህ ላይ ልሰጠው የምችለው አስተያየት እንግዲህ ባለፉት 2-3 ቀናት ውስጥ ምን ያህል የተለያዩ አስተያየቶች በሚዲያው ሲሰጡ እንደነበረ ሁላችንም የምንከታተለው ነገር ነው። ተከታትለናልም ብዬ አስባለሁ። እዚህ ጋር ግልጽ መሆን ያለበት ኢትዮጵያ አሁን ብቻ ተበድራ አታውቅም። ከወርልድ ባንክም ከአይኤምኤፍም ከተለያዩ አካላት እንደዚህ አይነት ብድሮች አዲሱ ነው አያውቁም። ነገር ግን ሪፎርሙን ተከትለው መምጣታቸው ትንሽ ህብረተሰቡንም ሌሎችንም አካላት ሊያስደነግጥ ይችላል። ይሄ አሁን የተደረገው የብድር ስምምነት ደርግ ከመግባቱ በፊት እንዳሁኑ ያሉ ሪፎርሞች ተጀምረው በነበረበት ሰዓት የነበሩ ናቸው። በአሁኑ ሰዓት የካፒታል ማርኬት፣ የፕራይቬታይዜሽን፣ አዲስ ባንኮች መከፈት፣ በተለይ ደግሞ የፕራይቬት ሴክተር መስፋፋት እንዲሁም ደግሞ አገራችን ካለችበት ነባራዊ ሁኔታ ከጦርነት እርዳታ ፍላጎት ድራውት ፉድ ሴኩሪቲ አንጻር ይሄ ብድር በአግባቡና በጥንቃቄ ከተያዘ መልስ ሊሰጥና ምላሽ ሊሰጥ እንደሚችል እገነዘባለሁ። ነገር ግን በትምህርት ሚኒስቴርና በሚዲያው ላይ ያለኝ አስተያየት ይህ ህብረተሰብ አሁን ከኔ በፊት ተናግረው የነበሩት ሰውዬ በደንብ ዛዘሮ ራውንድ በደንብ አድርገው ገልጸውታል። መንግስት ሚኒስትሪ ኦፍ ፋይናንስና ሚዲያው ተባብሮ ለህብረተሰቡ አስፈላጊውን ግንዛቤ ሰጥቷል ወይ? ያው ከኔ በፊት የተናገረው ሰውዬ ሳይሆን እሺ አስቀድሞ የተናገሩት የተከበሩ ምክር ቤት አባል ነው የሚባለው። እንግዲህ ያው ይቅርታ ይደረግልኝ፣ ያው እንደ አካዳሚክስም ስለምናየው ነው አንዳንድ ጊዜ ይቅርታ ይደረግልኝ። ስለዚህ በደንብ የተከበሩ የምክር ቤት አባላት በደንብ ገልጸውታል። ነገር ግን የሚኒስትሪ ኦፍ ፋይናንስ እና የሚዲያ አካላት ህብረተሰቡን ተጨባጭ ሁኔታውን አስረድተዋል ወይ? ለምሳሌ እንደ ግለሰብ ይህ ውጥን የተጀመረው በ2018 ጀምሮ ካልተሳሳቱ እስካሁን በወርልድ ባንክ፣ በሴንትራል ባንክ እንደዚሁም በፋይናንስ ተቋማት መካከል ከፍተኛ ዲቤት ተደርጎ አት ዘ ኢንድ ኦፍ ዘ ዴይ ደግሞ አይኤምኤፍ ከመንግስት ጋር ሆኖ ያወጣው ትልቅ ሪፖርት ለብዙዎቹ ምላሽ ይሰጣል ብዬ አምናለሁ። ስለዚህ ይሄ መደረግ ያስፈልገዋል። በተጨማሪ ግን ይሄ ብድር የፋይናንስ ተቋማትን ሊፈትሽ የሚችል የብድር አሰጣጥ ነው። ለምሳሌ የህግ የበላይነቱ ተቋማት ኢፌክቲቭ መሆናቸው እንደዚሁም ኮንትሮል ኦፍ ኮራፕሽኑን መመለስ ከተቻለ ይሄ ብድር ላለው ሪፎርሞች ወይም ደግሞ ለመንግስት ልማት ሪፎርሞች መልስ ይሰጣል ብዬ አምናለሁ። አመሰግናለሁ። شكرا معالي الرئيس شكرا لاصحاب السعاده اعضاء البرلمان معالي وزير الماليه وكذلك عفوا نترجم باللغه العربيه عن طريق الدكتور محمد زميلي ولا نحتاج الى المكبرات كلمهم ايش كبر افا غباي عندهم منستر ديتاوتش انا يمجلس تقرير لا مسكن ودالو معالي الرئيس طبعا ربما لا اتحدث عن ما يتعلق بالقروض او الشؤون الماليه اذا حضر الماء بطل التيمم. نشكر معالي وزير الماليه وكذلك معالي النائب لوزير الماليه
لكن هناك نقطة مهمة بما يتعلق بالقروض التي تأخذها الدولة. نحن نعلم أن هذه القروض السيادية التي تأخذها الدولة تدفع ثمنها أو يدفع ثمنها الإثيوبيون والمواطنون الإثيوبيون. يا تكبروا يا جنزة منسترون عندهم من السريتاون يا مسجنك من قصة بيوزدو يا رجيم زي بدر من هالبات اللي أسكت لي مشلو شجر الداينور سقط نالين المجلس فالقالو. السؤال المهم الذي أود طرحه على معاليكم لكبرنتو يماك أربو وأنني أتياكي لالو هذه الأموال وهذه الخطوات التي تأخذها أو التسهيلات التي تقدم لبلادنا لإثيوبيا ما هو أثرها على المواطن الإثيوبي؟ نحن نعلم أن هناك ثورة تنموية من صناعة من اقتصاد، لكن ما هو أثرها المباشر على المواطن الإثيوبي؟ هذا أول سؤال. يمجمرات ياكي يميهنو بعون ساعات يمي وسرو بدر ليتوبيا يمياسكني وتكملنا يمياسك تلوقدات من تبلو لي وسر شلالهنن بتكل بالردادة سلينيال لالو. أنتم تعلمون أن هناك كثير من الكوارث البيئية التي تحصل، وبهذه المناسبة لا يفوتني أن أتقدم إليكم معالي الرئيس بالتعازي والمواساة لأهلنا في دبوب إثيوبيا في مدينة جوفا الذين تعرضوا لهذه المأساة الإنسانية. معالي الرئيس أنت وكافة الأعضاء وكافة الإثيوبيين نقدم لكم التعازي والمواساة على هذا الحدث الهائل. فمثل هذه الأحداث تتعلق بوزارة المالية أن تؤمن بيئة تشمل كافة مناطق وأقاليم الدولة الإثيوبية، خاصة فيما يتعلق بحياة المواطنين المباشرة. بكرة بجزي بدبو بتكسرت وعينة فرجاسي سكسرت يهن لأن قوام بث منشل فند جنزب يتكمل تابي دور النورو يعني أنا تشكره لا يدرس وشلون نبرنا بزي بكل سفاسبو نجاروش كلو. هناك إجراءات ربما يشوبها بعض التعقيد، بمعنى هناك إجراءات صعبة في الاستثمار، في استقطاب العملة الخارجية، في التناقض بما يتعلق بالدولار والعملة المحلية. هذه الخطوة بين إثيوبيا والإمارات خطوة جيدة، لكن لا أعتقد بأنها تكفي. هي خطوة جيدة ونحن متفائلون بها، ولذلك نأمل أن يعزز المال الإثيوبي ويسهل أو تسهل الاستثمارات الأجنبية، ويجب استقطابها بكافة الوسائل لأن لدينا من الفرص الكثيرة في داخل الدولة الإثيوبية. وشكرا لكم معالي الرئيس وشكرا للجميع. بتعبروا تعرف مريت سنة تدرجوا عينت يقراص من نتوج تدرجوا هجرات الله إنفستمنت مسفافة بتنا يوج فورين دايركت إنفستمنت متعبة المنجر لما عم مش هكذا بزوت أصفاوتش بجاتش علونا نزين ما ينور بنال يلاقو نعم سكنا لنا سكان بتنا سكود دايركت الله من لاش نعم أبرار يندي ساتو لا كبر من استرود دي ساتالو አመሰግናለሁ ክቡር አፈ ጉባኤ ለተከበሩ የምክር ቤት አባላት በዋና ዋና በተነሱ ጥያቄዎች ላይ ማብራሪያ ሰጣለሁ ጉዳዮችን ለሁለት ለይተን ብናይጥሩ ነው አሁን የተከበሩ ምክር ቤት እንዲያጸድቀው የቀረበው እና የተጠየቀው የበተላንትና ሁለት የዓለም ባንክ የኢትዮጵያን ኢኮኖሚ ሪፎርም እና እድገት ለመደገፍ 1.5 ቢሊዮን ዶላር አጽድቋል። ያ 1.5 ቢሊዮን ዶላር 1 ቢሊዮን ዶላሩ እርዳታ ነው ወይም ግራንት የሚባለው ነው። 500 ሚሊዮን ዶላሩ የረጅም ጊዜ ብድር ነው። ምክር ቤቱ ባወጣው የፋይናንስ አዋጅ መሰረት ማንኛውም ብድር ጥቅም ላይ ሊውል የሚችለው ይሄው የተከበረ ምክር ቤት ብቻ ሲያጸድቀው ነው። እርዳታን በተመለከተ ለገንዘብ ሚኒስቴር የተሰጠ ስልጣን ስለሆነ ይሄው ምክር ቤት የሰጠው ስልጣን ስለሆነ ብድር ባይሆን ኖሮ በቀጥታ ገንዘብ ሚኒስቴር ወደ ስራ ላይ ያውል የነበረው ነው ማለት ነው። ስለዚህ አሁን በአሁኑ ሰዓት
ምክር ቤት ፊት የቀረበውና እንዲጸድቅ የተፈለገ ያለው የ500 ሚሊዮን ዶላር የቀላል ብድር ወይም ኮንሴሽናል ብድር የምንለውና ቅድም በቀረበው ተርም ነው። ከዚህ በፊትም ስታደርጉት እንደነበረው የዛው አካል ተደርጎ የሚወሰድ ነው ማለት ነው። ይሄኛው ግን ለየት የሚያደርገው የሰሞኑን እንደ አገር ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ወይም ሪፎርም ስራ ገብተናል። ይሄ ሪፎርም ስራ ደግሞ ባለፉት 6 አመታት ሲተገበር የቆየ ሪፎርም ነው። አዲስ ሪፎርም አይደለም። የአገር በቀል የኢኮኖሚ ሪፎርም የቀረጽ ነው የዛሬ 5 አመት ነው። ከዛ በፊት ቀደም ብሎ የኢኮኖሚ ሪፎርም የሚያስፈልግ መሆኑ፣ ከፊል ፕራይቬታይዜሽን የሚያስፈልግ መሆኑ፣ ከዚህ በፊት ተዘግተው የነበሩ የኢኮኖሚ ሴክተሮች ደረጃ በደረጃ መከፈት እንዳለባቸውና የግሉን ዘርፍ የኢኮኖሚ ሚና በማሳደግ የመንግስትን የኢኮኖሚ ሚና ደግሞ በዘላቂ የፋይናንስ መርህ ላይ መመስረት እንዳለበትና መንግስት በወቅቱ የወረሰው የማክሮ ኢኮኖሚክ ኢምባላንስን ደረጃ በደረጃ ለማረም ወደ ተሟላ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም መግባታችን ይታወቃል። እንዲሁም የ10 ዓመት እቅድም አውጥተናል ማለት ነው። በእነዚህ እቅዶችም የተከበረው ምክር ቤት አባላት በስፋት ተወያይታችኋል። በመጀመሪያውም ላይ ውይይት ተካሂደዋል፣ በሌሎችም ላይ ውይይት የተካሄደ ነው። የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም በምንተገብርበት ወቅት ብዙ ዓለም አቀፍ ድጋፍ ያገኘንበት ሁኔታ የነበረ መሆኑ ይታወሳል። የበጀት ድጋፍ በዲፒኦ መልክ እንዲሁም እዚሁ የተከበረው ምክር ቤት እየቀረበ የጸደቀበት ሁኔታ ነው ያለው። የአይኤምኤፍን ፕሮግራም ኋላ መሀል ላይ የተቋረጠ እንጂ እንደ ሀገር የገባንበት ሁኔታም ነው የነበረው። ስለዚህ በወቅቱ በነበረን የማክሮ ሁኔታ እድገትን ለማስቀጠል፣ የዋጋ መረጋጋትን ለማምጣት፣ ዘላቂ የክፍያ ሚዛን እንዲኖር የማድረግ ጉዳይ እንዲሁም የእዳ ቅነሳ ጉዳይ ከዚህ ጋር ተገናኝቶ በኢኮኖሚ ላይ ያለው የግሉን ሴክተር ሚና የማሳደግ፣ የእድገት ምንጮቻችንን የማስፋት የተለያዩ ስራዎች ተሰርተዋል። የመጀመሪያውን አገር በቀል ኢኮኖሚ ሪፎርም መተግበር በመቻላችን በጣም ብዙ ውጤት ነው የመጣው። ሆኖም ግን ይሄ ውጤት ከዚህ የተሻለ እንዳይሆን ያደረገው ዓለም አቀፍ ጫናዎችና የሀገር ውስጥ ጫናዎች ናቸው። የሀገር ውስጥ ጫና ሁላችሁም የምታውቁት የሰሜን ጦርነት ነበር፣ ድርቅ ነበር፣ ጎርፍ ነበር፣ የአንበጣ መንጋ ነበር። በነበረው ጦርነትም የደረሰው ጉዳትና መፈናቀል ከዚህ ጋር ተገናኝቶ የራሳቸው የፈጠሩት ጫና አለ። በዩክሬን ያለው ጦርነት ደግሞ ዓለም አቀፍ ዋጋን ከፍ በማድረግ በተለይ ኢምፖርት የምናደርግባቸው ስትራቴጂክ ኮሞዲቲስ ላይ ያለውን ጫና በማሳደግ የክፍያ ሚዛን ጫና ማስከተል ፈጥረዋል። እንዲሁም ኢምፖርትን ኢንፍሌሽንም በተወሰነ ደረጃ የፈጠረበት ሁኔታ ነበር ማለት ነው። እንግዲህ ኢኮኖሚው እነዚህን ሁላ ጫናዎች ተቋቁሞ ከብዙ አገሮች በንጽጽር አሁንም ጠንካራ እድገት ያስመዘገበ ያለ ኢኮኖሚ ነው። በልማት ውጤት ጠንካራ ውጤት ነው ያለው። ሆኖም ግን በወቅቱም ያስቀመጥነው በመጀመሪያውም አገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። የሀገር ውስጥ ጫና ባይፈጠር፣ ዓለም አቀፍ ጫና ባይፈጠር በወቅቱም በነበረን ፕሮግራም የሶስት ዓመት ፕሮግራም ነው የነበረው። በዛ ፕሮግራም መጨረሻ ፔሪድ የአጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ እንገባበት የነበረ እቅድ ያኔም የተቀመጠ ነው ማለት ነው። አሁንም በቅርቡ ሁለተኛው ሀገር በቀል ኢኮኖሚ ሪፎርም ላይም የተቀመጠው ያንኑ የሚያጠናክር ነው። አንደኛ የማክሮ ኢምባላንስን በማስወገድ የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ ነው። አንዱና የዛ ዋነኛው መገለጫ ኢንፍሌሽን ነው። ሁለተኛው መገለጫ የእዳ ነው። ሌላ ደግሞ የክፍያ ሚዛን ዘላቂነት ነው። የክፍያ ሚዛን ዘላቂነት ደግሞ የኤክስቼንጅ ሬቱ በዚህ ላይ ቁልፍ ሚና ይጫወታል ማለት ነው። ስለዚህ በሁለተኛው አገር በቀል ኢኮኖሚ ሪፎርም ላይ ውይይት ተካሂዷል። በየደረጃው በስልጠና መልክም ተሰጥተዋል። አሁን የጀመርነው የመጨረሻው እና ይህንን የጀመርናቸውን የኢኮኖሚ ሪፎርሞች ጥልቀት እንዲኖራቸው ቀሪ የሪፎርም ስራዎችን በተሟላ መልኩ ወደ መተግበር የገባንበት ነው ማለት ነው። ስለዚህ ይሄ ደግሞ መንግስት ባለው ስልጣን ባለው አሰራር መሰረት የሚሰራ ነው። በተለይ የኤክስቼንጅ ሬት ደግሞ ለውጥ በሚደረግበት ጊዜ ከገበያ ጋር በቀጥታ የሚተሳሰር ስለሆነ እና ጥንቃቄም ስለሚፈልግ በከፍተኛ ምስጢር ተይዞ የዛው ቀን የሚገለጽ እንጂ ገና ለገና በአዋጅ መልክ በዚህ ጊዜ እንደዚህ አደርጋለሁ ተብሎ የሚገለጽ ካለመሆኑ ጋር ካልተገናኘ በስተቀር
ሁሉም አሁን መንግስት በተሟላ መልኩ መተግበር የጀመራቸው የሪፎርም ስራዎች ከዚህ በፊትም በጋራ ያቀድንባቸው በጋራ የተዋየንባቸው የዛው ምዕራፍ ተደርጎ መወሰድ አለበት ማለት ነው። ባለፉት 6 አመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየነው። እንደዛም ሆኖ ግን አሁንም ከፍተኛ ሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። የዕዳ ጫና እንግዲህ ባለፉት 15 አመት በላይ በነበረ ማሲቭ የሆነ ፐብሊክ ኢንቨስትመንት የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንዲሁም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከአይኤምኤፍ ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የኮመን ፍሬምወርክ የምንለው በቅርቡ ፋይናንሻል አሹራንስ ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የዴት ሪስካችንን ከሃይ ወደ ሚዲየም ዴት ሪስክ የሚያመጣና ቅድም ስትፈሩት ስትሰጉበት የነበረው ዕዳ ጫና ጉዳይ እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሌላኛው ከፍተኛ የሆነ ውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይሄው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚያዋለው በተጨማሪ በጀት መልክ ይሄው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው። ገንዘብ ሚኒስቴር በታወጀ በጀት ብቻ ነው የሚያስተዳድረው። ስለዚህ አሁን 1.5 ቢሊዮን የዛሬ አንድ ወር በጀታችንን ስናውጅ ያልነበረ ገቢ ስለሆነ እንደገና ወደ ምክር ቤቱ መተን እናሳውጃለን ማለት ነው በቅርቡ። ሁለተኛ ከአይኤምኤፍ የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30% ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መተን ተጨማሪ በጀት ሲታወጅ ነው ማለት ነው። በሪፎርሙ ፓኬጅ ውስጥ 1% ዴት ታክስ ቱ ጂዲፒ ሬሾ መጨመር እንዳለብን አዲስ እቅድ ተቀምጧል አሁን ለገቢዎች ሚኒስቴር እና ለግምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መተናሳውጃለን ማለት ነው። ስለዚህ ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የተከሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ እናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ለእኛ 1 ቢሊዮን አበድሩ አላበድሩ ለእነሱ እኮ ብዙም ትርጉም የሚሰጥ ነገር አይደለም። ሲወረስ የመጣና የተሸከምነው ማክሮ ኢምባላንስ ተጠግኖ በከፍተኛ ጥንቃቄና ጥረት የሪፎርም ስራ ውስጥ ገብተን ይሄ ሁላ ጫና ተፈጥሮ ጠንካራ እድገት ብቻም አይደለም ኢሴንሻል ኮሞዲቲስም ጭምር አስተማማኝ በሆነ መልኩ ኢኮኖሚው ሰፕላይ ሲያደርግ ነው የቆየው። የተሻለ የኢኮኖሚ መነቃቃትም የተፈጠረበት ሁኔታ ነው ያለው። ሆኖም ግን ኢኮኖሚው ወደ ዘመናዊ የኢኮኖሚ ስርዓት መሸጋገር ይገባዋል። ይሄ ደግሞ የሚያስፈልገው ለኛ ነው፣ ለኛ ኢኮኖሚ ነው። ኢንፍሌሽን ጫና እንዳለ በተደጋጋሚ ተነስተዋል። ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም አመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን ኢንፍሌሽንም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። በውጭ ምንዛሪ
ኦፊሻል ተመንና በብላክ ማርኬት መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም ለኮንትሮባንድም ለህገወጥም በተቀማጥቅም ላይ ለተሳሰረ ቅድም ባንኮች አከባቢ ያላችሁት በሙሉ ዲስቶርሽን ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገበያችንን በከፍተኛ ደረጃ የቀነሰ ነው። ኢምፖርት ከሚገባው በላይ ርካሽ እንዲሆን አድርጓል ማለት ነው ይሄ። ስለዚህ ይሄን ዲስቶርሽን ማስወገድ ስቴብል የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። ኤክስቼንጅ ሬት በገበያ መወሰን ሲባል ሬጉሌት አይደረግም ማለት አይደለም። ሪስፖንሲብል የሆነ ማርኬት ሲስተም ነው የምንዘረጋው። ሬጉሌተሪ ስራዎች ይኖራሉ። የገንዘብ አቅርቦት በኢኮኖሚ ውስጥ ቁጥጥር ይደረግበታል። ሲደረግም ነው አሁን ባለፈው የበብሪያ ባንክ ሞኔታሪ ፖሊሲ አዲስ ኢንትሮዲስ ተደርጓል። ከዛ በፊትም ክሬዲት ካፕ ተደርጓል። ይሄም በተወሰነ ደረጃ ኢንፍሌሽኑን ያረገበበት ሁኔታ ነው ያለው። ስለዚህ የኤክስቼንጅ ሬት ፖሊሲ ብቻውን የሚቆም አይደለም። ከእድገት ጋር የተገናኘ ነው። ከኢንቨስትመንት ጋር የተገናኘ ነው። ከመንግስት የበጀት ጉድለት ፖሊሲ ጋር የተገናኘ ነው። በኢኮኖሚ ውስጥ ከሚኖረው የገንዘብ አቅርቦት ጋር የተገናኘ ነው። ይሄ ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ ረጅም ጊዜ ድርድር ሲካሄድበት የነበረ የዓለም አቀፍ መሪዎች ጭምር ጠቅላይ ሚኒስትራችን በሚያደርጋቸው ጥረቶች ሁሉ ከእዳ ቅነሳ ለሪፎርማችን ከፍተኛ ሳፖርት የማስገኘቱ ጉዳይ እነዚህ ተቋሞች በዚህ ደረጃ እንዲመጡ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው። ስለዚህ በህብረተሰብ ላይ የሚያመጣውም ጫና በከፍተኛ ደረጃ ቅድመ ዝግጅት የተካሄደበት መሆኑ የተከበረው ምክር ቤት እንዲያውቅ ነው። በተጨማሪ በጀት መልክ ለማሳወጅ በምንመጣበት ጊዜ ምን በምን ሴክተር ላይ ምን ይደረጋል ለህብረተሰቡ የሚለው በዝርዝር የሚቀርብ ይሆናል። ክቡር ጠቅላይ ሚኒስትራችንን በነገው ዕለት በዝርዝር በጉዳዩ ላይ ሰፊ ማብራሪያ እና ውይይት የሚኖራቸው ስለሚሆን እዛው እንከታተላለን ማለት ነው። ስለዚህ አላማው ማክሮ ኢኮኖሚክ ስቴቢሊቲን ሰስቴነብል በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና ስቴቢሊቲም እንዲኖር ስቴብል የሆነ ማርኬት እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የእዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ እድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል። እንግዲህ ገና ሰኞ ነው የተጀመረው። ዛሬ ሶስተኛ ቀን ነው። አክተሮቹም ባህሪያቸው፣ አስተሳሰባቸው ትራንዛክሽን በሚያከዱበት ጊዜ በሂደት ነው የተገራ የሚመጣው የሚለው መያዝ ያስፈልጋል። ሰንቲመንቱ በደንብ ኮሚኒኬት መደረግ አለበት የተባለው ትክክል ነው። በነገው ዕለት ክቡር ጠቅላይ ሚኒስትራችንም በዚህ ጉዳይ በተለይ በተለይ ቁጥጥር የሚፈልጉ ጉዳዮች፣ የፖሊሲው ዋና ዋና ዓላማዎች ምን ድጋፍ ለህብረተሰቡ የሚደረግ መሆኑን ክቡር ጠቅላይ ሚኒስትራችን ራሳቸው በስፋት የሚያስረዱ ይሆናል። ለዚህ በቂ ዝግጅት ተደርጎበታል። ሰፕሊመንተሪ በጀትም ተዘጋጅተዋል። ይሄ ሰፕሊመንተሪ በጀትም በቅርቡ ከክቡር አፈ ጉባኤ ጋር ተነጋግረን ሪሶርሶቹ ኢንቨሎፖቹ በሙሉ አንድ ላይ ሰብሰብ ከተደረጉ በኋላ የሚቀርብ ይሆናል። ከዓለም ባንክ በትላንትና ሁለት የጸደቀው አጠቃላይ ፓኬጅ በቀጣይ 3 ዓመታት 16.6 ቢሊዮን ዶላር ነው። 16.6 ቢሊዮን ዶላር ነው ፓኬጁ ለቀጣይ 3 ዓመታት ማለት ነው። ለፕሮግራሙ ብቻ 3.5 ቢሊዮን ዶላር፣ ለመጀመሪያው ዲፒኦ 1.5 ቢሊዮን ዶላር፣ እንደገና ደግሞ ሰኔ ወር ላይ የሚደርስ ሌላ ዲፒኦ ይኖራል። እንደዚሁም የዛን ጊዜ ለተከበረው ምክር ቤት አምጥተን የምናጸድቅ ይሆናል ማለት ነው። ሌላ በቀጥታ መልክ በተለያዩ ሴክተሮችና ፕሮጀክቶች የሚያፈሱት ገንዘብ ይሄ ሁላ በግራንትና በኮንሴሽናል ብድር ነው የሚሆነው። ከዚህ በተጨማሪ ደግሞ ኢንተርናሽናል ፋይናንሻል ኮርፖሬሽን የሚባለው የዓለም ባንክ ዊንግ ኢትዮጵያ ውስጥ ኢንቨስት የሚደረጉ ፕሮጀክቶችን ፋይናንስ ለማድረግ ገንዘብ አዘጋጅተዋል።
መልቲላተራል ኢንቨስትመንት ጋራንቲ ኤጀንሲ የሚባለው ኢትዮጵያ ውስጥ ለሚደረጉ ኢንቨስትመንቶች በጋራንቲ መልክ ፋይናንስ ያደርጋል። ትልቅ ፓኬጅ ነው ከዓለም ባንክ የተገኘው ማለት ነው። እንዲሁም ከIMF ሰምታችሁታል ትልቅ ፓኬጅ ነው ማለት ነው። በእዳ ቀነሳ ረገድ የG20 ኮመን ፍሬምወርክ አባል ሀገራት ቻይናን ጨምሮ ህንድን ጨምሮ ቱርክን ጨምሮ ሁሉም አበዳሪ ሀገሮቻችን በጠቅላላ ፕራይቬት ቦንድ ሆልደሮቻችንም ጨምሮ በእዳ ፎይታ በእዳ ሽግሽግ መልክ ሚኒመም 3.5 ቢሊዮን ዶላር እገዛ እናገኛለን። እዳ ቀነሰ ማለት ነው። የእዳ ርስካችን አውቶማቲካሊ ከሃይ ወደ ሚዲየም ይወርዳል። እዳ ቀንሶ የሀገሩስ ገቢ በጣም ጨምረን የፎሬክስ ኤክስቼንጅ ሬት ላይ ያለውን ዲስቶርሽን አሻሽለን ማርኬት ዲተርሚንድ መደረጉ ኤክስፖርታችንን በከፍተኛ ደረጃ ያሳድጋል። ኢምፖርትንም በተገቢው መልኩ እንዲገራ የሚያደርግ ይሆናል። ይሄ ደግሞ ለውጭ ኢንቨስትመንት ብቻ ሳይሆን የሀገሩስ ባለሀብቱንም በከፍተኛ ደረጃ የሚያግዝ ይሆናል። የጀመርነውን የሪፎርም ስራ ወደ ተሟላ እድገት በስቴብል ማክሮ ኢኮኖሚ በዘመናዊ ኢኮኖሚ ለመምራት ዋነኛ መንገድ ነው። መቼ መሆን ነበረበት? ቀደም ብሎ መሆን ነበረበት። የዛሬ 10 አመት፣ የዛሬ 15 አመት፣ የዛሬ 5 አመት። አሁን መሆኑ ደግሞ በተሟላ ዝግጅት በተሟላ ድጋፍ በደም ዲዛይን ተደርጎ በየሴክተሩ የሚሰሩ ስራዎች በሚገባ ተናበው እንዲሰሩ የተደረገበት ሁኔታ ነው ያለው። በዚህ ደረጃ በከፍተኛ ደረጃ ነገሮች ተደርጎ በከፍተኛ ልፋት የተገኘ ውጤት ነው። ይሄም ቀደም አንድ የተከበረው ምክር ቤታው እንደገለጹት መንግስት ኢኮኖሚውን ለማሳደግ የህብረተሰብ ተጠቃሚነትን ለማሳደግ ለሀገራችን ቀጣይ ዘላቂ እድገት አስተማማኝ መሰረት ለመጣል ያለውን ቁርጠኝነት የሚያሳይ ነው ማለት ነው። ሾርት ተርም ጫናዎች አሉት። ይሄን ለመወጣት የሚያስችል በቂ ዝግጅት አድርጋቸዋል አድርገናል። በጋራ አብረንም እና ይሆናል ማለት ነው። ስለዚህ በዚህ መልኩ መታየት ያለበት ይመስለኛል። ሌላ የጎፋ የደረሰ ጉዳት አለ። ይሄን ብቻ ሳይሆን ሌሎች ጉዳቶችም የሚደርሱበት ላይ በቂ ፈንድ አለን። ለዚህም ይሆን የአደጋ ስጋት በጀት ይያዝለታል። ይሄው የተከበረው ምክር ቤት ነው ያጸደቀው። የመልሶ ማቋቋም ፕሮጀክት ይሄው ምክር ቤት አጽድቆታል። አሉን የተለያዩ ኢንስትሩመንቶች ከልማት አጋሮች ጋርም የተለያዩ ፕሮጀክቶች እና ፕሮግራሞች አሉን። ለህዝባችን ለመታደግ ለሪከቨር እንዲያደርግ ለማድረግ የሚያስችል ኢንስትሩመንቶች ስላሉ በዚህ ደረጃ የሚሰራበት መሆኑን ለማየት ነው። አሁን እየገባንበት ያለው ሪፎርም ከፍተኛ ተጠቃሚነትን የሚያረጋግጥ በአጭር ጊዜ የሚያመጣውን ጫናም ለማቋቋም የህብረተሰቡን ተጠቃሚነት ለመጠበቅ ጉዳት እንዳይኖር ለማድረግ በከፍተኛ ጥንቃቄ የተሰራ መሆኑን የተከበረው ምክር ቤት እንዲገነዘብ ለማለት ነው። አመሰግናለሁ። እናመሰግናለን። በተነሱ ጥያቄዎች ላይ በቂ ምላሽና ማብራሪያ የቀረበ ስለሆነ ስምምነቱን ወደ ማጽደቅ እንሄዳለን። በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ እና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ቁጥር 1345 ህዝባር 2016 ሆኖ መጽደቁን የምንደግፍ አመሰግናለሁ። ተቃውሞ? ድምጽ ታቅቦ? አመሰግናለሁ። በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገው የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ቁጥር 1345 ህዝባር 2016 ሆኖ በአንድ ተቃውሞ በአንድ ድምጽ ታቅቦ በአብላጫ ድምጽ ጸድቋል። የምክር ቤቱ አንደኛ አስቸኳይ ስብሰባ በዚህ ያበቃል።